እነዚህ ደግሞ ወርሃዊ አመታዊ አሁን ቅድም ያሳየኋችሁ ይሄ አመታዊ መሰወር እነዚህ አመታዊ ሂሳብ ሲዘጋ የምናቀርባቸው ነገሮች ናቸው ማለት ነው ሶ ይሄ ከአመታዊ ጋር የተያዘ ነው ሌላው ደግሞ ወርሃዊ የሚባል ደግሞ አለ ወርሃዊና በየሶስት ወሩ ደግሞ የምናሳውቃቸው ነገሮች አሉ አሁን ለምሳሌ ቫት በየሶስት ወሩ ዲክሌር ማድረግ አለብን ይሄ ቫት ዲክላሬሽን ፎርም ይባላል አሞላሉን በደንብ እናያለን ማለት ነው ቫት ዲክላሬሽን ፎርም ነው ይሄ ቫት ማሳወቂያ ገጽ ነው ማለት ነው ልክ እንደዚህ ያው እናንተ ጋር ትይዙትና የቫት ማሳወቂያ ገጹን እንዴት አድርገን መምላት እንዳለብን እዚህ ውስጥም ያሉትን ኮንሴፕቶች በደንብ አይተን እናያለን ማለት ነው በየሶስት ወሩ የሚደረግ ነው ከዛች ደግሞ ዊዞልዲንግ ትባላለች ከተከፋይ ሂሳብ ላይ የተቀነሰ ግብር ማሳወቂያ ገጽ ነች ዊዞልዲንግ ታክስ ዲክላሬሽን ይባላል ይሄም ልክ እንደዛው በየወሩ እናሳውቅበት ነገር ነው እዚህ ጋር ያሉት ነገሮች እዚህ ጋር ያለው ነገር ብቻ አይደለም ይሄንን ነገር ራሱ ለማውጣት የት ውስጥ ነው የምንገባው ፒስትሪ የሚለው ሪፖርቱን አውትፑቱን እያየን እንዳለን ማለት ነው ሌላ ይሄ ደግሞ የግል ድርጅት ሰራተኞች የጡረታ መዋጮ ማሳወቂያ ገጽ ነው ይሄ ፔንሽን ዲክላሬሽን የጡረታ ማሳወቂያ ገጽ ይሄን በየወሩ እየተሞላ ለገቢዎች የሚገባ ነው እንዴት እንሞላዋለን አውትፑት ውስጥ ከየት ነው የሚገኘው የሚለውን እናያለን ማለት ነው ይሄ ደግሞ የስራ ግብር ነው ኢንካም ታክስ ዲክላሬሽን የምንለው የሰራተኞችን የስራ ግብር የምናሳውቅበት ነው እችንም ልክ እንደዛው በየወሩ እየተሞላች የምትገባ ነገር ነች ማለት ነው ይሄ ደግሞ የሽያጭ ማሳወቂያ ገጽ ይባላል አሁንም ይህንን መሙላት ብቻ አይደለም ይሄ እዚህ ላይ ለመሙላት የምንጠቀምበት ኢንፑቱ ከየት ነው የሚመጣው ፒስትሪ ላይ የሚለውን እናያለን ማለት ነው ሶ እነዚህም በመጠቀም ጠቅላላ ሂሳብ መዝገባ እያዘው እነዚህ ማለት ነው